سلام እንኳን በደህና መጣችሁ سلام ብሪ ሰላም ደህና ነኝ አላህ ግቡ ምፍታሌም እባላለሁ ለቤት የሚሆኑ የጅጌጦችን ሰራለሁ እነሱም ቀለል ያሉ ለኮፊ ቴብል የሚሆን ጠረጴዛ የግርግዳ ጌጦች የተለያዩ አይነቶች የአበባ መትከያ ባልዲ ልክ እንደዛም ደግሞ የአበባ ማስቀመጫ የፍራፍሬ ማስቀመጫ የተለያዩ አይነት ጌጦችን ሰራለሁ እንዳጋጣሚ ዛሬ አንድ ኦርደር አለኝ ኮፊ ቴብል አለችኝ እሷን አብረን እናያት እየሰራው ለኮፊ ቴብል አይነት የሚጠቀሙት ወይ ማንዳን ሰዎች ለሶፋ የሚጠቀሙት አይነት ጠረጴዛ ናት የተሰራው ማቴሪያል በጣም ቀለል ያለ ቀለል ካሉ ነገሮች ናቸው የምጠቀመው ጎማ አለ ኤምዲኤፍ አለ እንደምታዩት ቃጫና ግሉ ሌላውን ደግሞ እንደየ ፍላጎት ሙሉ በሙሉ አንዳንድ ጊዜ ሙሉ በሙሉ በቃጫ ያልቃል አንዳንድ ጊዜ ደግሞ እንደዚህ አይነት እንደ የተለያየ ነገር ሲመጣ እንደዚህ ሊያልቅ ይችላል መስታወቶችን እንድንጠቀም እንችላለን ሰው ከተጠቀመ በኋላ የሚጣሉ ጎማዎች ብዙም ጥቅም የላቸውም ተብሎ የሚጣሉ ግን በደንብም እንትን ያልሆነ ጎማ እሱን ጎማ እንወስድና ያን በደንብ አድርገን አጽርተን መሀል ላይ እዚህ ጋር ያለው ክፍተት ጥንካሬ እንዲኖር በአትራላ እንጨት የተቆራረጠ በዚህ ልክ ያለው ውስጥ ይገባበትና ይቀመጣል እሱ ላይ ስራዎችን ከጨረስን በኋላ ኤምዲኤፍ ከፍቶበት እንደዚህ ነው የሚሆነው ማለት ነው ከላይ በኩል አጫጭን እንዳይጎዳ ጠረጴዛችን እድሜ እንዲኖረው እንደዚህ አይነት መስታወቶችን እንጠቀማለን ደስ የሚል ቀለል ያለ ጠረጴዛ እናገኛለን ማለት ነው ከቃጫ ውጪ ስሰራ መጠቀማቸው ማቴሪያሎች ጎማ ኮመን ነው በመጠቀመው ነገር ላይ ጎማና ኤምዲኤፍ እግር ኮመን ናቸው ከዛ ውጪ ከቃጫ ውጪ ሲሆን ስፖንጅና ጨርቅ በጨርቅ ለሚፈልግ ጨርቅ አለ ደግሞ በሌዘር በሚፈልግ ሌዘር ይሆንና እንደዚህ አይነት ስራዎች ይሆናሉ ማለት ነው ተወልጄ ያደኩት ደቡብ ምዕራብ ክልል ዳውሮ ዞን በአሁኑ አጠራር ማለት ነው እዛ ነው ተወልጄ ያደኩት እስከ 8ኛ ክፍል እዛው ዳውሮ ተማርኩኝ ከዛ ከ9 እስከ 11 ሐዋሳ ተማርኩኝ ከዛም በኋላ 12ኛ እዚህ ጨረስኩኝ ከዛ ኮሌጅ እዚህ ተምሬ እዚህ ነው ያለሁት አሁን ላይ ቀለል ባለ ነገር ላይ የሆነ ነገር ሰርታ እንትን ትላለች እንደዛ አይነት ኪሎት ከመጀመሪያውም ከህፃንነቷ ጀምሮ ነበረ ማለት ነው ዲስካሬጅ አናደርግም ማቴሪያሊ እንደግፋታለን ነገር በጣም ወዳለውና ደስ ይለኛል እሰራ ነበር እንድ ጓደኛዬ አጋጣሚ መጣ ወደደችውና ልግዛሽ አለችኝ ልግዛሽ ብላኝ እንዴ ምናምን ነገር አልኳት አይ ልግዛሽ ምናምን ከዛም በኋላ እኔ ያው ሽጬ ስለማላቅ ዋጋም አላቀም ምንም አልልም እና በቃ እኔ በ300 ብር ልግዛሽ አለችኝ እንዴ ደስ ይለኛል ባንዳፍ ብዬ በአንዴ ለሷ እንደሰራኩኝ ከዛም በኋላ ቀስ በቀስ አጋጣሚ ምልስ የራሴን ስራ መስራትም ስለምፈልግ ምልስ ስራ ብዬ ያሰብኩኝ እንደዚህ አይነት ስራ ቆም መስራት እችላለሁ አልኩኝና መጀመሪያ ላይ እንዴት ነው ያደረኩኝ ለቅርብ ጓደኞቼ ለቤተሰቦቼ ነበር የነገርኳቸው እንደዚህ አይነት ስራ ልሰራ ነው እናም ቢያወራቸው ከዛም ለጓደኞቼ እንዴት ሆንሽ እናም ይሄን ሰራውኩ እናም ቢዬ በፒክቸር ልክላቸዋለሁ ስልክላቸው በጣም በቃ የወደዱት ለማበረታቻ እኔ አንድ ልግዛሽ እኔ እንደዚህ ላርግሽ ይያሉኝ ጓደኞቼ ልክ እንደዚህ ዘመዶቼ እንደዚህ ይገዙ ነበርና ልክ እነሱ ሲሄዱበት እነሱን ያዩ ሰዎች ደግሞ ከነሱ አይተው እኔ ጋር ይደወልልኝ ነበር ከዛን ይሄን ነገር ለምን ኦርጋናይዝ አላደርገውም ብዬ ኒታ አንድ ክራፍት ኤንድ ሆም ዲኮር የሚል ቴሌግራም ቻናል ከፈትኩኝ ወዲያውኑ የፌስቡክ ኢንስታግራም አደረኩኝና ቲክታክ ጀምሬ ነበር ብዙም እንትን አላልኩም አልገፋሁበትም እንደዛ አይነት እንትኖችን ጀመርኩኝና በዛ ምክንያት ከስተመር አገኘሁኝ ማለት ነው ኒታን በስራዎቿ ነው ማቀው መጀመሪያ ስራዋን ያየሁት ጓደኛዬ ጋር ነው እና ጓደኛ የሷ ጓደኛ ነችና እሷ ጋር አይቼ ኬት አገኘሽው ምናምን ነገር ስላት ጠቆመችኝ
يعني تانسل كسرت شيء ولا سو كذاني مقدار ركي كذي وفي تولد تكاوتش ما سجلهم زارين مستوات أنا قد قدري نسأكل كيتا كيت وسجلهم زارين مقدار أزجات نبر سن لما يتبى متى باتن نانتني كني أش لكيونش نجار كايوين يا شيء نجار مسرات ندمتش لاسبنا لك بزاش كسبات مكرالو من شيء نجار كام الدنيا تسرتشو እንዴት ሳርጌ ነው መስራት ያለብኝ ቢዮዳውን አስብና ያቺን ነገር እሞክራለሁ ስሞክልክ እንደዛ ሆኖ ይመጣልኛል አንዳንዴም ከዛ በተሻለ ልክ የሆነ ነገር አይተሽ መስራት እችላለሁ ብለሽ ስታስቢ እዛ ነገር ላይ ይሄን ነገር ጎላል ይሄን ነገር ብጨምርበት የተሻለ ነገር ይሆናል ብዬ የማስባቸው ነገር አደርግና እንደዛ አርጌ ነው ስካውን ደስ እየሰራሁት ያለሁት ስራዎቿ በጣም ቀለል ያሉ እና ደግሞ ሀገርኛ ነገር ያላቸው ናቸው አሁን እንዳያችሁት በቃጫ ምናምን ነው የምሰራው ይሄ ማለት በዚህ ዘመን ላይ ከሌላ ቦታ መንገዛቸው ነገሮች ላይ አናይም እንደዚህ አይነት ነገርና የሆነ ሀገርኛ ስሜት አለው እና ደግሞ ቀለል ያለም ነው ያምራል ይሄኛው ሚኒ ሸልፍላት ለአበባ ማስቀመጫ ሳሎን ላይ አጠር መጻፎችን ለማስቀመጥ ምናምን ሰዎች ለመጠቀም ይችላሉ ትዝ ይለኛል ሰዎችኛ ቤት መጥተው ኬት ነው የገዛሽው ይሄን ነገር ኬት ነው የገዛችሁት የኔ ስራ ነው እና ስለ እኔ አላምንም ምናምን ነገር ያለኝ ሰው አለ ይሄኛውን ስራ ልክ ቴሌግራም የኔ ቻናል ጓደኞቼ ምናምን ሼር ሲያረጉ ምናምን ያዩን ሰዎች እርግጠኛ ነሽ ይሄን ነገር አንቺ ሰርተሻል እኔ አላምንም ብዙ ሰዎች ይሄን ነገር ብለውኛልና እኔ ነኝ የሰራሁት በጣም ቆንጆ ስራ ነው እኔም በጣም ወደዋለሁ ይሄን ስራ እነዚህ በሙሉ አሁን የሷ የእጅ ድኖች ናቸው እዚህ ምናቸው እዛ ላይ ደግሞ እኛ መኝታ ክፍሎች አሉ ጥናት እናጠናበት ክፍሎች ሁሉ ያሉ ከውጭ በረንዳ ላይ ያሉ ነገሮች በሙሉ የሷ እንትኖች ናቸው አንደኛ ለኛ በጣም በርካታ ወጪ ቤት አስቀርታልናለች ማለት ነው ለጓደኞቻችንም ደግሞ በመጡ ሰዓት ሁሉ ያ ያሉኛ ሳንጠይቃቸው ራሱ ኬት ገዛችሁ ምናምን ይሉናልና አይ ኬትም ሳይሆን ከዚህ ከዚህ የተገኘ ነው ምናምን እንላለን በጣም ነው እንትናል ማለት እንደዚህ ባልጠብቅም በቃ ልቤን የሚያረካ ነገር ሆኖ ነው ያገኘሁት ማለት ነው በትንሹ የረዳነው ነገር እዚህ ደረጃ ደርሷል ምለን እንግዲህ እግዚአብሔርን እናመሰግናለን የሰዎችን ተቀባይነት ሳይ ሲያበረታቱሽ የሆነ በጣም ከዚህ በላይ መስራት እንደምችልና ምንም እንዳልሰራው አድርጌ ነው ማስበው አሁን ቤት ውስጥ ነው የምኖረው ምሰራው ያን ነገር ሰፋ የማድረግ ሐሳብ አለኝ ብዙ ጊዜ መንገድ ላይ የሆነ የሚለምኑትን ኑሮ ያልተመቻቸውን ሰዎችን ሳይ በጣም ያሳዝነኛልና የዚህ ፕሮጀክት አላማ እነዚህን ሰዎች ባሳያቸውና ከኔ ጋር አንደኛ ስራ ለነሱ ፈጥረላቸዋለሁ ሁለተኛ እኔን ይረዱኛል ስራዬ የተስፋፋ ይሆናል እነሱንም እኔንም የሚጠቅመኝ ነገር ነው ማስበው እንደ እግዚአብሔር ፍቃድ በቅርቡ ደግሞ ይሆናል ብዬ አስባለሁና እንደዚህ ያሉት ነገሮችን እነሱን የማሳተፍና ከነሱ ጋር አብሮ የመስራት ሐሳብ አለኝ።